ኮማንደር ፋሲካ ፈንታ በአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ዳይሬክተር ናቸው። አሸባሪው ህዋት በሀገር መከላከያ ሰራዊት ላይ ጥቃት ካደረሰበት እለት አንስቶ የከተማዋን ሰላምና ጸጥታ ከመቼውም ጊዜ በላይ በማስጠበቅ ህብረተሰቡ ሰላማዊ እንቅስቃሴውን እንዲያካሂድ በተሰራው ስራ በርካታ ውጤቶች መመዝገባቸውን ይናገራሉ። መላው የሰራዊቱ አባላት ከከፍተኛ ኮሚሽነር ጀምሮ እስከ ታች ያለው አባል ቀደም ሲል የነበረው ኃይላችን በሶስት ፈረቃ የነበረውን ወደ አንድ በማድረግ እዚሁ ቢሮ ውስጥ አድረን እዚሁ እየዋልን ስታፍ ሰራተኛው የስታፍ ስራውን እየሰራ ውጪ ደግሞ እንደዚሁ የመከላከል ስራ እገዛ እየሰጠ ሳንሰላች ነው ስንሰራ የነበር ነው። በመሆኑ በጣም ትልቅ ውጤት ነው ያገኘ ነው። በተለይ ሽብር ቡድኑ በከተማ ላይ ያሰራጨው የጦር መሳሪያ በግለሰብ ቤት፣ በተለያዩ ሆቴሎች፣ አልጋ የሚያከራዩባቸው ቦታዎች ሁሉ ተሰራጭቶ የነበረውን በህዝብ ጥቆማና በፖሊስ ክትትል እጅ ከፍንጅ ይዘን አንዳንዶቹን በአሰሳ አንዳንዶቹን በህዝብ ጥቆማ ይዘን በቁጥጥር ስር ያዋልነው አንዱ ትልቅ የሆነ ስኬት ነው። የሽብር ቡድኑን ከፋይናንስ ጀምሮ እገዛ ያደረጉ የቡድኑ አባላትንም በህብረተሰቡ ጥቆማ መሰረትና ከፍተኛ ምርመራዎችን በማድረግ ሊደርሱ የሚችሉ አደጋዎችን ቀድሞ በማክሸፍ ወንጀለኞችን በቁጥጥር ስር መዋል መቻሉን ኮማንደሩ ተናግረዋል። በሰራዊት አባልነት ቆይታቸው በወገን ላይ እንዲህ የሚጨክን አሸባሪ አለማየታቸውን የሚናገሩት ኮማንደር ፋሲካ ይህንን ቡድን ለመደምሰስ ከሚያደርጉት ድጋፍ በተጨማሪ ግንባር ድረስ ለመሄድ ዝግጁ መሆናቸውን ይናገራሉ። ያው ሰራዊት ውስጥ ቆይቻለሁኝ። እንደዚህ አይነት በእድሜ አይቼ አላቅም። እንደዚህ አይነት ክፉ ስራ የሚሰራ የራሱን ወገን የራሱን ሰው የሚገል ለመከላከያ ሰራዊቱ ደም ልገሳ ከመስጠት ደሞዝ እንዲቆረጥ ከማድረግ ባሻገር አሁንም በመንግስት የኔ መሄድ አስፈላጊ ነው ከተባለ ግንባር ድረስ ለመሄድ በጣም ዝግጁ ነኝ። የኮማንደር ፋሲካ ፈንታን ሀሳብ የሚጋሩት ሌሎች የፖሊስ አባላትም ይህንን አሸባሪ ቡድን ለማጥፋት የተሰጣቸውን ኃላፊነት በአግባቡ ከመወጣት አንስቶ ለሀገር መከላከያ ሰራዊት የበኩላቸውን ድጋፍ ማድረጋቸውን ተናግረዋል። ደሞዛችንም ባሻገር የደም ልገሳ አድርገናል። በጣም የሚገርምሽ በተቋም ደረጃ የተደረገ የደም ልገሳ አለ። ከእንደገና ደግሞ የአዲስ አበባ ፖሊስ ኮሚሽን እንግዲህ በየኮርስ አለው፣ አንደኛ ኮርስ፣ ሁለተኛ ኮርስ፣ ሶስተኛ ኮርስ እንደዚህ እየተባለ አለው፣ የራሱ የሆነ ባች አለው። በዛ ዙሪያ ላይ እኔ አሁን የአምስተኛ ኮርስ የፖሊስ አባል ነኝ፣ አምስተኛ ኮርስ ነኝ። በዛ ዙሪያም የደም መስጠት መርሃ ግብር አከናውነናል፣ በራሳችን ማለት ነው። ከእንደገና በተቋም ደረጃም እንደዚህ አድርገናል። ስለዚህ የተለያዩ ግንባሮች አሉ። እነዚህን ግንባሮች ሁሉ በአሸናፊነት መወጣት መቻል አለብን። እነዚህ ጸረ ሰላም ኃይሎች የተለያየ ነገር ለራሳቸው ጥቅም የሆነ ነገር ጥለውም እንዳይሄዱ እኛ በአካባቢያችን ላይ ያለውን ሙሉ ለሙሉ በንቃት እየጠበቅን ሰራዊቶቻችንን ኦሪንቴሽን እየሰጠን በተገቢው መልኩ እያስጠበቅንና ያለውን ነገር ከሌላው ጊዜ በተለየ መልኩ ምክንያቱም ብዙ ወንድሞቻችን በዛ በበረሃ ላይ ያሉ ነው። እኛ ደግሞ እዚህ ላይም ሌላ ትግል ስለሚጠይቀን ያንን ትግል በበቂ ሁኔታ እያሸነፍን የምንገኝበት ወቅት ላይ ነን ያለነው። አሸባሪው ህወሓት በተለያዩ መንገዶች የህብረተሰቡን አንድነት የሚያላላ ተግባሮችን ሲፈጽም ይታያል ያሉት የፖሊስ አባላቱ፣ ሆኖም ከመቼውም ጊዜ በላይ የተሰጠንን ኃላፊነት በአግባቡ በመወጣት ይህንን አሸባሪ ለማጥፋት እስከ ህይወት መስዋዕትነት ቁርጠኛ መሆናቸውን ተናግረዋል። ኢትዮጵያ ውስጥ ሰላም እንዳይኖር እያደረገ ያለውን ኃይል አጥፍተን የአገሪቷን የህዝቡን ሰላምና ደህንነት አስተማማኝ ለማድረግ ሁላችንም ወታደር መሆን ነው ያለብን። በግልም እውነት ለመናገር በየትኛውም ግንባር ላይ ሄጄ የሚፈለግብኝን አስተዋጽኦ ለማድረግ ዝግጁ ነኝ። በእኔ በኩል አብዛኛው ሰራዊት አባላትም በዚህ ዙሪያ ዝግጁ ናቸው። የህይወት መስዋዕትነትም እስከ መክፈል ዝግጁዎች ነን፣ ምንም ጥያቄ የለውም። ከዛም ባሻገር በተሰጠን ኃላፊነት በከተማችን አዲስ አበባ ላይ ያለው የሰላምና የደህንነት ሁኔታ የተረጋገጠ እንዲሆን፣ ቀጣይነቱን እንዲቀጥል፣ ቀጣይነት እንዲኖረው ጸጥታው ድርሻ ያለን። ፖሊስ በጣም ሰፊ ነው። በጣም በርካታ የሆኑ ሙያዎች አሉ። በወንጀል ምርመራው፣ በወንጀል መከላከሉ፣ በተለያዩ ሲቪላዊ ስራዎች ውስጥ ሁላችንም ኃላፊነት አለብን፣ በሚዲያውም ጭምር። ስለዚህ ኃላፊነታችንን ወደ ተግባር መቀየር። የአዲስ አበባ ፖሊስ ኮሚሽን እስካሁን በማዕከሉ ብቻ ከ13 ሚሊዮን ብር በላይ ለመከላከያ ሰራዊት ድጋፍ ማድረጉን ከኮሚሽኑ የተገኘው መረጃ ያሳያል።